Bine te-a răfădat, ciu. Gmur, atorstu, lezariu program, alka păzunim, legărgin, că biru e oie, e tâmbii, vădare te-i întaminu dâns. Alas că mătălăim, salam fi iaciu pe el vierum, că răpăși pătam, pătam i cârtam. Măcem, dâmsaciu, hăvrătaciu, amăzima ociaciu, biro alas că mătălăim, ienne, nugus, dar se mocheru, e gheta caciu, ያ ጋዝ ደቀመ የበርደ ፈርጣሶ የነባንጂዬ የናጋዝ ሸፈታ የነባሻ የቀኑ ልጆች ስለሆናችሁ በአንድነት በሚያምር መንገድ ድምፃችሁ ዛሬ ለአዲስ አበባ የሚያምር ጣዕም ያለው እጣን ሆናችኋልና የተንቢ እንኳን ደህና መጣችሁ ከአባቶቻችሁ እንደተማራችሁት እንንጊ እማት ነህነ ይላል ጉራጌ እንንጊ እማት ነህነ የሚለው የአንድነት የመሰባሰብ የመደመርን ጣዕምና ትርጉም በደንብ ስለሚያውቅና ከዚያም በላይ ንቅነት እማትነት ስለሆነ ነው። አንድነታችሁ አባቶቻችሁ የወረሳችሁት ባህላችሁ ታሪካችሁ የኢትዮጵያ ጣዕምና አፋጭ ሆኖ እንዲቀጥል እንዲሁ እንዳማረባችሁ እንድትቀጥሉ በዚሁ አጋጣሚ ጥሬ ላቀርብላችሁ ፈልጋለሁ። ዘንድሮ ወልቅጤ ላይ ነበር ያሰብነው። አንዳንዶች ስላጎረፉ ወደ አጋሮ ገፋ አድርገነዋል። የወልቅጤዎቹ ፈርተው ማለት ነው። ለማንኛውም በጉራጌ ባህል ኩርፊያ ግጭት ይኖራል። ነገር ግን ከአባቶቻችን የተማርነው አንድ ቁም ነገር አለ። በአብ አፈር ይትዋቄ በአዶ ተፈር ይትሻኩች ይላል። እና ኩርፊያም ቢኖር የሚያምርብን እንዳስተማሩን ስለሆነ በፍቅር በአንድነት በመደመር ለብልጽግና ቁልፉ ነገር የጉራጌ ባህል ነውና ኢትዮጵያን ትበለጽግ እንድትለማ ዛሬም እንደ ትናንቱ ሥራ እያሳያችሁ ስራ እያስተማራችሁ እቁብ እየጣላችሁ ሀብት እየተጋራችሁ ኢትዮጵያን እንድታስቀጥሉ እንድታሻግሩ አደራ ልላችሁ ፈልጋለሁ። የዛሬን አያርገውና በዓለም ደረጃ እነ ሮዛ ፓርክ ሳይታወቁ ጉራጌዎች እነ ቃቄን እነ አቴሾን እና ዳነቦሌ ቲያትን እና አጀት ቡቅሬትን እና አጀት ማርቴት የመሳሰሉ ለሴት ልጆች እኩልነት ነፃነት የታገሉ ጀግኖች ያሉበት ህዝብ ስለሆነ ስራና ንግድ ብቻ ሳይሆን ጉራጌ አስፈላጊ ሲሆን ትግልም ያውቃል። ይህንን ባህልና ቁም ነገር ደግሞ ዛሬ ኢትዮጵያ አብዝታ ስለምትፈልግ ልክ እንደ እናቶቻችሁ እንደ አባቶቻችሁ በቀኝ እጃችሁ እየሰራችሁ በግራ እጃችሁ ሀገራችሁን ልትጠብቁ ሰላማችሁን ልታረጋግጡ የኢትዮጵያን ሰላም ልታረጋግጡ አደራ ልላችሁ ፈልጋለሁ። ከዚህ በተጨማሪ ጉራጌን ሰዎች ሲያነሱ በክትፎ ያነሳሉ። እኛ በቅርበት ጉራጌን የምናውቀው ግን ክትፎ ብቻ ሳይሆን ዝማሞጀት ኩኩቺዬ
ኬሶን የመሳሰሉ ጣፋጭ ምግቦችን ለኢትዮጵያ አስተዋወቀ። የኢትዮጵያ ኩራት የሆነ ህዝብ ስለሆነ ከዚህ ህዝብ ጋር ተባብረን ታሪኩን ልማቱን ማፋጠን እንድንችል በጉራጌ አካባቢ እጅግ ማራኪ የሆኑ ታሪካዊ ቦታዎች እንዳሉ ለማያውቁት ለማሳሰብ ጭምር እያ ላይ ታሪካዊ ተክል ድንጋይ በሶዶ አካባቢ እንዳለን ከኦርቶዶክስ እምነት አንጻር በጣም ጥንታዊ ገዳማት እንደ መድረከም ዳቦ ያሉ ሌሎችን ገዳማት ያሉን መሆኑን ከሙስሊም አንጻር የአብሬት የቀጥሎ የሳሰሉ ታሪካዊ ማዕከላት ያሉን መሆኑን ከዚህም በተጨማሪ እጅግ ማራኪ የሆኑ ቦታዎች የኮሩት ዘቢደርና የሞጎ ተራራ ልክ እንደ እንጦጦ ቢለማ ለብዙዎች መስህብ መሆን የሚችል በመሆኑ ታሪክ ጀግንነት ሀገር ወዳድነት ለሀገር በኢኮኖሚውም በባህልም አዳዲስ ነገር በማስተዋወቅ የሚታወቀው የጉራጌ ህዝብ የአዲስ አበባ ጣዕም የኢኮኖሚያችን ጣዕም የኢትዮጵያ ጣዕም እና የመደመር ምሰሶ ስለሆናችሁ መደመር ማለት ጉራጌ ከወልቂጤ ከጉሬ ከወልበጬ ሳይቸገር አጋሮ ላይ መቀሌ ላይ ባህር ዳር ላይ መርካቶ ላይ በነፃነት እንዲሰራ ማስቻል ነውና በዚሁ አግባብ በፍቅር በአንድነት አገራችን እንድናስቀጥል ባህል ታሪካችን እንድንጠብቅ ታላቆቻችን እንድናከብር ትናንትናችን እንዳረሳ ኢትዮጵያን እንደጣፈጠች እንደበለጸገች ለአፍሪካ ጨው እንድናደርግ በታላቅ ትህትና አደራ አላችሁ ፈልጋለሁ። የጀመርናቸውን ሁሉ እንጨርሳለን፣ ኢትዮጵያን እናበለጽጋለን፣ ሰላማችንን እናረጋግጣለን። ዛሬም እንደ ትናንቱ የአፍሪካ ፈርጥ ሆነን እንቀጥላለን። መልካም በዓል ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ። ዘመኑ ገባ